1442ኛው የኢድ አልአድሃ አረፋ በዓል በቤንሻንጉል ጉሙዝ ክልል አሶሳ ከተማ በስግደትና በተለያዩ ሃይማኖታዊ ስነስርዓቶች ተከብሯል። በዚሁ የበዓል አከባበር ስነስርዓት ላይ የተገኙት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ ሸርሊ ሐሰን የታላቁ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በተከናወነበት ማግስት በዓሉ መከበሩ ለህዝብ ሙስሊሙ ታላቅ ደስታን የፈጠረ መሆኑን ገልጸው መልካም ምኞታቸውንም አስተላልፈዋል። በመላው የሀገራችን ህዝቦችና በመንግስታችን ከፍተኛ ጥረት ሁለተኛው የውሃ ሙሌት በተሳካ ሁኔታ ተጠናቀቀበት መሆኑን ይታወቃል። ይሄ አሸባሪ ቡድን ላይ መላው የሀገራችን ህዝቦች ርብርብ ያደረጉበት ወቅት ስለሆነ በዛ መንገድ በዓሉን ልዩ ያደርገዋል ማለት ነው። ስለዚህ መላው የሀገራችን ህዝቦች እንኳን አደረሳችሁ እንኳን አደረሰ ለማለት ወዳለው ከተባበርን አንድ ከሆን የማናሳካው ነገር እንደሌለ ማረጋገጫ ይሆናል። የሁለተኛው ዙር የውሃ ሙሊትና አሁን እየተከበረ ያለው የኢድ አልአድሃ በዓል ኩሉ ዓሚን ወአንቱም በኸይር ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የአሶሳ ከተማ አስተዳደር ከንቲባ አቶ ዑመር መሐመድ በበኩላቸው በዓሉ ዛሬ ላይ ሲከበር ደስታው እጥፍ ድርብ ነው ብለዋል። ዛሬው ደስታችን አንድ ደስታ ብቻ አይደለም፣ ወይ በዓላችን አንድ በዓል ብቻ አይደለም፣ ድርብ ነው። እንደሚታወቅ የአረፋ በዓል እንዳለ ሆኖ ታላቁ ህዳሴ ግድባችን የውሃ ሙሊት ስኬታማ የሆነበት ወቅት እንደመሆኑ በጣም ትልቅ እና ድርብ ያድርገዋል ብዬ ነው የሚለው። ለዛው እንኳን ለመላው ኢትዮጵያ ህዝብ እንኳን ደስ አላችሁ ለማለት ይፈልጋለሁ። በበዓሉ ላይ የተገኙት ምዕመናን በበኩላቸው በሁለተኛው ዙር የግድቡ የውሃ ሙሊት መደሰታቸውን ገልጸው ለግድቡ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉም ተናግረዋል። ዘንድሮ አረፋ በዓል በጣም ደስታው ደግሞ ልዩ የሚያደርገው የታላቁ ህዳሴ ሁለተኛ ዙር የውሃ ሙሊት በስኬት በሰላም የተጠናቀቀበት ዕለት በመሆኑ ማክስት በመሆኑ ደግሞ ደስታው በጣም ድርብ እጥፍ ያደርገዋል። ሀገራችን ላሰበችው ለቀደችው የብልጽግና ማማ ላይ ለመድረስ ታላቅ ርብርብ የሚጠይቅ ስለሆነ ሁላችን መጀመሪያ ሰላማችን በማስቀደም ልንረባረብ ይገባል። እንኳን ለኢድ አልአድሃ በዓል በሰላም አደረሳችሁ አደረሰን። በመቀጠል ደግሞ የአባይ ሙሊት ስለሞላ በጣም ደስ ብሎናል። እንኳን ደስ አላችሁ። ለሙስሊም እምነት ተከታዮች ኢድ ሙባረክ። ለአባያችን እንቆማለን። የቤንሻንጉል ጉሙዝ ክልል እስልምና ጉዳዮች ፕሬዝዳንት ሼህ ከራር አልቀሪብ ሐምደኒል ህዝበ ሙስሊሙ በዓሉን ሲያከብር እርስ በርስ በመጠያየቅና አቅመ ደካሞችን በማገዝ ሊሆን እንደሚገባ ጥሪያቸውን አቅርበዋል።